ሰላም ሰላም ዩቱብ ፋሚሊ እንዴት ናችሁ? እኔ ደና ነኝ፣ ፋሚሊ ፈርስት ነኝ። ዛሬ ጀላችሁ የመጣሁት የገብስ ገንፎ ነው። ሪኩዌስት ባረጋችሁት መሰረት የቡላ ገንፎ ነው የሰራው ጊዜ የገብስም ገንፎ ሰሪና ሳይን ብላችኋል። ድምጽ ይሰማል? ሶ ጀላችሁ መጥቻለሁኝ። የገብስ ገንፎ ለመስራት የሚያስፈልጉ ነገሮች፣ በመጀመሪያ የገብስ ዱቄት ማለት ነው። ይሄ የገብስ ዱቄት ለገንፎ ሲዘጋጅ የገብስና ራሱ ገብስና ትንሽዬ በቆሎ ይደረግበታል። ኦኬ። እና በርበሬ፣ ቂቤ፣ ጨው እና ለብ ያለ ውሃ ናቸው የሚያስፈልጉን። ኦኬ። በመጀመሪያ እናምሰዋለን ዱቄታችንን። ገንፎ በእንትንም ይሰራል፣ በፍርኖ ዱቄት መስራት ይቻላል። የገብስ ዱቄት ሳይኖረን ሲቀር በአጥሚት ዱቄት መስራት ይቻላል። በማንኛውም ብንሰራ ግን ማመስ አለብን። ስናምሰው አንደኛ ቴስቱ በጣም አሪፍ ይሆናል፣ ሁለተኛ ብራውን ከለር ይሆንልናል እና ገንፎን ስንሰራ ደግሞ ጊዜ አይወስድብንም፣ ቶሎ ይበስልልናል። ለእነዚህ ሶስት ሪዝኖች ማመስ አለብን ዱቄታችንን ማለት ነው። ትንሽ አመስ አመስ እናደርገዋለን፣ ሊትል ብራውን እስከሚሆን ድረስ ማለት ነው። ሶ እንደዚህ አምሰዋለሁኝ። አንድ 5 ደቂቃ ሎ በሆነ እሳት አምሽው እመለሳለሁ። ለ5 ደቂቃ እንደዚህ አያችሁት፣ ቅድም አይታችሁታል እንዴት ነጭ እንደነበረ አይደለ? እንደዚህ ቡኒ እስከሚሆን ድረስ አያችሁ እንዴት ቡኒ እየሆነ እንዳለ። እንደዚህ ቡኒ እስከሚሆን ድረስ ለ5 ደቂቃ ካመስ ነው በኋላ እንትን የገብሱ ሽታ ራሱ ይሸተናል። እንደዚህ የሆነ ገብስ ሲቆላ የለ እንደዛ ያለ ሽታ ይሸተናል። እና እዩት ቡኒ እንደዚህ ሲሆን ማመሳችንን ማቆም እንችላለን ማለት ነው። ታያላ እንደዚህ ቡኒ ሲሆን ታወርዱታላችሁ። እንዲበርድ እዚህ ጋር ቁጭ እናደርገውና ድስታችንን እንጥዳለን። በጣም ነው ቡኒ የሆነው፣ ላይክ ጎልደን ብራውን ነገር። በደንብ እዩት፣ አያችሁ እንደዚህ በደንብ ካመሳችሁት በኋላ ሽታው በጣም ደስ ይላል። ላይክ ቆሎ ሲቆላ ያለው ሽታ የለም? እንደዛ አይነት ሽታ ሲሸታችሁ ብራውን ሲሆን ታወርዱታላችሁ። ይሄንን ገንፎ በገብስ ዱቄት ብቻ አይደለም መስራት የምትችሉት፣ በአጥሚት ዱቄትም እንደዚህ አምሳችሁ መስራት ትችላላችሁ። በፍርኖ ዱቄትም በነጩ ሳይሆን በሁለት ቁጥር ወይ በሶስት ቁጥር ኢቭን በነጩ ከፈለጋችሁ፣ ግን ሁሌም አምሱት። ስታምሱት ነው ቴስቱ የሚመጣው። እዚህ ጋር እናስቀምጠዋለን እንዲበርድ። ከዛን ባዶ ድስት አምጥተን እንጥዳለን። ከዛን ለብ ያለ ውሃችንን አምጥተን እናረጋለን። ለብ ያለ ውሃ እናረጋለን ድስት ላይ። ለብ ያለ ውሃ ከሌለን ኢትስ ኦኬ፣ ከዳን እስኪፈላ መጠበቅ ነው፣ ችግር የለም። እኔ ታይም ሴቭ ለማድረግ ነው ለብ ያለ ውሃ የተጠቀምኩትኝ። ከዛን ጨው እናረጋለን ውሃው ላይ። ግን ጨው ያንሳል ብዬ እፈራለሁ። ኤኒዌይ በርበሬውም ጨምራለሁ፣ ችግር የለውም። ኢንኬዝ እንኳን ቢያንስ ማለት ነው። ከዛን አሁን ውሃችን ኦሬዲ የጣጥኩት ውሃ ለብ ያለ ስለሆነ ሉክ አያችሁ፣ የጣጥኩት ውሃ ለብ ያለ ስለሆነ ኦሬዲ እየፈላ ነው፣ ይታያችኋለሁ። ስለዚህ አሁን ዱቄቱን ማድረግ እችላለሁ። ቢያንስ ይመስለኛል። ሁሉ ነገር በግምት ነው፣ ይሄ ልክ የለው። እናንተ የሚያስፈልጋችሁን እየገመታችሁ ነው። አሁን ለሁለት ሰው ብቻ የሚሆን ነው፣ ትንሽዬ ነው የምሰራው። በጣም ገንፎ የሚወድ ከሆነም ለአንድ ሰው ብቻ መሆን ይችላል። ሶ ናው ውሃው ላይ የፈላው ውሃ ላይ የአመስኩትን ዱቄት አደርጋለሁኝ ማለት ነው። አያችሁ ቀዝቃዛ ውሃ ከጣዳችሁ ውሃችሁ ለብ እስከሚል መታገስ አለባችሁ። ከዛ ጨው ትነሰንሱበታላችሁ። ከዛ ዱቄቱን ትጨምራላችሁ። ከዛ እንደዚህ እያደረጋችሁ ማሸት። ትንሽ ጎንበስ ስላርግላችሁ እንዲታያችሁ። አያችሁ
እንደዛው አርጌ ላስቀር። ኦኬ እንደዚህ ያረጋችሁ ማሸት ነው። ለማብሰል ውሃ ከሚበዛበት ቢያንሶ ይሻላል። ውሃ ጠብ እያደረግን እናበስለዋለን። አሁን ትንሽ ጠብ አደርግና አሽቼ ውሃ ትንሽ አርጌ ጥደዋለሁ። እንደዚህ መጀመሪያ ማሸት አለብን። መጀመሪያ ሙሉ ዱቄቱን ማጥፋት አለብን። አርገን ሽት እናደርገውና ዱቄቱ ሲጠፋ ትንሽ ውሃ ቂጡ ላይ አርገን እንጠዳለን ማለት ነው። በመጀመሪያ ግን በደንብ እንደዚህ እሽት ሽት እናደርገዋለን። ወፍራም ማማሰያ ተጠቀሙ። እንደዚህ ያያችሁ ወፍራም ማማሰያ የተጠቀምኩት ለማሸት እንዲመቸኝ ነው፣ በጣም ማሸት ስለሚፈልግ ማለት ነው። እያደረግን እናሸዋለን። ከዛ እንዳለ አመል የሚባል ነገር ይሄ ዱቄት የሚባል ነገር ከጠፋ በኋላ ነው ውሃ አድርገን ጥለን የምናበስለው ማለት ነው። እንደዚህ አድርጋችሁ እሽት ማድረግ። እንደዚህ አሁን አያችሁ ዱቄት የሚባል ነገር የለም። አያችሁ ከለሩ ራሱ እንዴት እንደሚያምር ስላመስኩት ነው ከለሩ እንደዚህ የሚያምር ጎልደን ብራውን የሆነው። እንደዚህ ዱቄት የሚባል ነገር መኖር የለበትም። አያችሁ የለም ዱቄት ይባል። አሁን ምንድን ነው የምናደርገው? ውሃ ቂጡ ላይ አድርገን ማብሰል ነው። ውሃ እንደዚህ ቂጡ ላይ ከስር ውሃ እንደዚህ ያለ። አሁን ይሄኛው ጭማማ ሳይያዘብን ማብሰል ነው። አያችሁ ውሃ አርገናል። ከስሪው ውሃ አርገናል። እንጥደዋለን። አሁን ከሁለት ደቂቃ በኋላ ከፍቻ ማስለዋለሁኝ። ትንሹ ውሃ ቂጡ ላይ አድርጌያለሁ እንዳሳየኋችሁ። በየሁለት ደቂቃው እየከፈትን እናማስለዋለን። ከሁለት ደቂቃ በኋላ እንገናኝ። ከሁለት ደቂቃ በኋላ እንከፍታለን። በደንብ ማሸት አለብን። እየበሰለ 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 ሲመጣ እየለሰለሰ ይመጣል። እየለሰለሰ አይጠይቅም ገንፎ። በበሰለ ቁጥር እየለሰለሰ ይመጣል። ስለዚህ እሽት ታደርጉትና ከዛ ውሃ ጠብ ታደርጉና ትጥዳላችሁ። ትንሽ ውሃ ቂጡ ላይ እንዲያበስ ነው። በየሁለት ደቂቃ እየከፈትን እንደዚህ እሽት
አድርገ ጂንሱ ነው አሁን እየለሰለሰ ነው ያያችሁ እየበሰለ ሲመጣ ስለሆነ ታጨኩባችሁ ሳታችን በጣም ሎው ነው መሆን ያለበት ሊሆነ ሊጣፋሩ ጉዳይ አይደለ ካበራን በኋላ ወደ በጣም ሎው የሚጣፍጥ ገንፎ መብላት ከፈለግን ግዴታ እሳታችን ሎው መሆን አለበት ቀስ ይያለ ነው መብሰል ያለበት ማጣደፍ የለብንም አያችሁ ስላመስኩትኝ እንዴት ከለሩ የሚያምር ከለር እንደሆነ ሽታውም በጣም ደስ ይላል እና ቶሎ ይበስልልናል ከዛ ከበሰለ በኋላ ደግሞ ስንበላው ደግሞ ቴስቱ የሌለ ነው የሚሆነው ስለዚህ ማመስ አለብን ሁሌም በማንኛውም ዱቄት ስትሰሩ አመሱት ካመሳችሁ ቴስቲ የሆነ ገንፎ ነው የሚወጣላችሁ ሶኖ ውሃ አድርጌ ጥደዋለሁኝ ድጋሚ ማለት ነው እንደዚህ አሽቻለሁ አያችሁ መሀል ላይ ታረጉታላችሁ ዳርዳር ውሃ ለማድረግ እንዲመቻችሁ ሁሌም ማማሳያችን ላይ ያለው ማስለቀቅ አለብን ጥሬ እንዳይሆን ማለት ነው ለምን አብሮ እንዲበስል አስለቅቀን እናረጋውና ከዛ መሀል ላይ ውሃ እንዲዳርዳር መሀል ላይ እንትኑን ነው የምናገንፈውን ነው የምናደርገው ዳርዳር እንደዚህ ውሃ አድርገን ሌላ ማብሰያ ውሃ ማለት ነው እንከድነዋለን ጫው ያንሳል ብለን ከጠረጠረን እንዲህ ማድረግ እንችላለን ይኸውላችሁ መጀመሪያ ያደረግነው ውሃ ባረግን ቁጥር ስናበስለው ጨው እንዳይጠፋ ከፈለግን ይሄ አሁን ዳርዳር ላይ ያደረግነው ውሃ ላይ እንደዚህ ጨው ውሃው ሲንተከተክ ይገባል ወደ ገንፎው ጨው ከዛ ከድነን ድጋሚ እንመጣድና ማብሰል ማለት ነው እኔ እዚህ ላይ ማሸት ስለማይመቸኝ ነው ምንድን ነው የሚባለው ይሄ ቡታጋዙ ላይ ማሸት ስለማይመቸኝ ነው አውርጄ እዚህ ጋር ማሸው ስለዚህ እዛው ላይ እሳት ላይ የሚያደ ማሸት ትችላላችሁ ከተመቻችሁ እኔ ግን በደንብ ለማሸት ነው እዚህ ጋር አውርጄ እዚህ ጋር ማሸው ሶ ከሁለት ደቂቃ በኋላ እመለሳለሁ አሁንም ከሁለት ደቂቃ በኋላ ቼክ እናደርጋለን ይኸው ውሃውን መጥቷል ትንሽ ትንሽ ውሃ ስለምናደርግ በየሁለት ደቂቃው ይመጣዋል ይበስልበታል ማለት ነው በበሰለ ቁጥር እየለሰለሰ እየቀለለ ስናሸው ልስልስ እያለ ነው የሚመጣው አርገን እንጠደዋለን በቃ እስከሚበስል እንደዛ ማድረግ ነው እንዴ ልስልስ ብሎ እስከምናየው ብስልስ ከሚል ድረስ ውሃ ጠብ ያረጋል ሁለት ሁለት ደቂቃ ማብሰል ነው ኦኬ አሁንም እንደተለመደው እናነሳለን ይሄንን ከዛ ሁልጊዜም ይሄን ሊጡን መሀል ላይ ነው የምናደርገው ዳርዳር ውሃ ስለምናደርግ ማለት ነው አሁን ዳርዳር ውሃ እናረጋለን እንደዚህ ዳርዳር ውሃ አድርገን አይ ቲንክ አሁንም ጨው የሚያስፈልገው ይመስለኛል ስገምት ቅድም ትንሽ ይሄ ስለሆነ ያረኩትኝ ውሃ ባረግን ቁጥር ውሃ ስለሚወስደው እዩ መሀል ላይ ታረጉትና ሊጡን ዳርዳር ውሃ ማድረግ ከዛ መጣድ ሁለት ደቂቃ ማብሰል አሁን አይ ቲንክ በስሏል አያችሁ እንደዚህ በቃ ኢዚሊ ማለት ነው በቀላሉ እንደዚህ ምስል ምስል ማለት ሲጀምር በደንብ በስሏል ማለት ነው አያችሁ ይታያል እንዲህ መገላበጥ በቀላሉ ሲጀምር በቃ በስሏል ማለት ነው ጨረስን እናጠፋለን ኦኬ ያገር ቂቤ እንዳንፈጅ ምን እናደርጋለን መሰላችሁ ዘይት
ምናስቀምጥ መንበላበት እቃ ላይ ዘይት እናረጋለን። ገንፎን ለማስተካከል እንዲመቸል ማለት ነው። በቂቤ ከታችን ከላይ ምንም ቂቤ አርገን ያገር ቂቤ ከመንፈጅ እንደዚህ አርገን እጂን በደንብ ታጠብያለሁ። ሶ እቃችን ላይ እንገለብጣለን ገንፎአችን ላይ እንደርከን ገለብጣለን። ከገለበጥን በኋላ አሁን ወደ ማስተካከሉ ነው የምንሄደው። ገንፎን ማስተካከል ማለት ነው። ኦኬ፣ ገንፎአችንን ለማስተካከል ቂቤ እንጠቀማለን። ለሳህኑ ዘይት ተጠቅመናል። ብዙ ቂቤ ላለ ማባከል ማለት ነው። ሶ አሁን ቂቤ እናወጣለን። እናስተካክላለን አሁን። ከፈለጋችሁ በእጃችሁ፣ ግን አሁን ትኩስ ነው ስለዚህ ጄን ያቃጥለኛል። በማንኪያ ነው ማስተካክለው። እንዲታያችሁ ወደዚህ ቀረብ በሉ። እኔ እመጣለሁ። አቀረብኳችሁ። ኦኬ፣ በደንብ ይታያል። እንደዚህ ቂቤ ጠቅ ያረጋል። ቂቤ እየነካ እንደነገርኳችሁ ጂን በደንብ ታጥቤያለሁ። በእጅ መስተካከል ይችላል። ከዛ መሃሉ እዚህ ቂቤ ነካ እያረጋል። ወይኔ ቂቤ ጠባለች። አሁንማ አይደለሻለሁ። እንደዚህ ትንሽዬ ገንፎ ነው የሰራሁት። እንደነገርኳችሁ አሁን ጀስት ለሁለት ሰው ነው የሰራሁት። አሁን እዚህ ጋር ምንድን ነው የምናደርገው? በርበሬና ቂቤ ማለት ነው። እንደዚህ ታደርጋላችሁ። አቃጠለኝ ሳህኑ። ትኩስ ገንፎ ትኩስ ስለሆነ በጨርቅ ሊያዘው። ቆይ ለማሳየት ለእናንተ ሉክ። እንደዚህ ያደርጋችሁ እዩት። እንደዚህ ጉድጓድ ሰርተናል። ኦኬ፣ አሁን ምንድን ነው የምናደርገው? በርበሬ ነው የምናደርገው። ኦኬ፣ እኩል ካረግነው በኋላ አሁን በርበሬ። ኦኬ፣ የምንፈልገውን ያህል በርበሬ እናደርጋለን። አንድ ሾርባ ማንኪያ አድርጌያለሁ። እኔ ከትንሽ አድርጌያለሁ፣ ይበቃኛል። ለምን ገንፎ እንትን ትንሽዬ ስለሆነ ገንፎ ይበቃኛል። ኦኬ፣ አሁን
ቂቤውን ከፈለጋችሁ በማይክሮዌቭ ማቅለጥ ትችላላችሁ፣ ግን ትኩስ ስለሆነ ገንፎ መቅለጥ የማይጠበቅበትም። በቃ ሚክስ ስታደርጉት ራሱ ይቀልጣል። ለምን? ገንፎ ትኩስ ነው። አያችሁ? ኢሚዲየትሊ ወዲያው ነው የሚቀልጠው። አያችሁ እንዴት እንደቀለጠ ባንዴ? ለምን? ገንፎ ትኩስ ስለሆነ ቅልጥ አለ። ቂቤ በደንብ ቀልጧል። በቂ ማለት ነው። አንድ የሾርባ ማንኪያ በርበሬ እና አንድ ከግማሽ ቂቤ ነው የተጠቀምኩት። ይህን ይመስላል። ያጋደለኛውንም አያችሁት? እማዬ ሶሪ። ይህን ይመስላል ገንፎ። ኦኬ፣ በደንብ አይታችሁታል ብዬ ተስፋ አደርጋለሁ። አሁን ካሜራ ላስተካክል። ኦኬ፣ ጨረስን። ይሄን ይመስል ነበረ የገንፎ ቪዲዮ። እንደወደዳችሁት ተስፋ አደርጋለሁኝ። ይታያል ከለሩ እንዴት እንደሚያምር የገንፎ የእንትኑ የበርበሬው ከለር እዩት። አያችሁ? ይህን የመሰለ ክትፎ ሶሪ ክትፎ አልኩኝ፣ ገንፎ ሰርታችሁ እንድትበሉ ጋብዣችኋለሁ። ፕሊዝ ፕሊዝ ፕሊዝ፣ እኔ በሰራሁት መንገድ ሰርታችሁ ሞክራችሁ ኮመንት ላይ አስተያየታችሁን ስጡኝ። እሺ፣ እንደምትወዱት በጣም እርግጠኛ ነኝ። ማይ ጋድ፣ እኔ ራሱ አሁን ጎምዥቻለሁ። በቃ ሽታው ምናምን ነገር ከለሩ ይሁት፣ የበርበሬው ቅላት፣ የገንፎ ቡኒነት፣ አያችሁት? ፕሊዝ ሰርታችሁ ብሉና አስተያየታችሁን ኮመንት ላይ አስቀምጡልኝ። በተረፈ እየሰጣችሁኝ ስላላችሁት ሰፖርት ኮመንት፣ ላይክ፣ ሼር፣ ቪው በጣም ነው ማመሰግናችሁ። ወዳችኋለሁ፣ አከብራችኋለሁ። ሁሌም ከጎኔ እንድትሆኑ ጠይቃችኋለሁ። አሁንም ሰብስክራይብ ያላደረጋችሁ ሰዎች ፕሊዝ ሰብስክራይብ አድርጉ፣ ኮመንት አድርጉ፣ ላይክ አድርጉ፣ ሼር አድርጉ ምናምን ነገር። ሼር ስታደርጉ ሌላ ሰው እንዲያይ እየጋበዛችሁ ነው። ሰው ቻናሌን ሰፖርት እያደረጋችሁ ነው ማለት ነው። በጣም ነው ማመሰግናችሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።